ሰላም እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮአችን ፎር ሉፕ ነው የምናየው። ከዚህ በፊት በነበረው ቪዲዮአችን ዋይል ሉፕ እና ፎር ሉፕ ዋይል ሉፕን አይተናል። እሱን ቪዲዮ ማየት ከፈለጋችሁ እዚህ ቪዲዮ መጨረሻ ላይ ታገኙታላችሁ። አሁን ወደ ቱቶሪያላችን እንገባለን ማለት ነው። በዛሬው ቪዲዮ የምናየው ፎር ሉፕ ነው እንዳልኩት። ፎር ሉፕ የምንለው ሉፕ ሆኖ እንደ ዋይል ሉፕ ግን የሚለየው ከዋይል ምንድነው? ይሄ ራን ብሎክ ኦፍ ኮድ ፎር ፋይናይት ታይምስ ነው። ሊሚትድ የሆነ ጊዜ ነው የምንለው ራን የሚያደርገው ማለት ነው። እና ይሄ ሬንጅ ደግሞ ምን እንደሆነ እነግራችኋለሁ። አሁን ወደ ኤግዛምፕል እንሂድ። ፎር ሉፕ የሚጻፈው እንደዚህ ነው። ፎር ኤክስ ኢን ሬንጅ ብለን እንደዚህ ነው የሚጻፈው። አሁን እዚህ ጋር ምን እንደሆነ እነዚህ አሳያችኋለሁ ማለት ነው። ምን እንደሆነ አሳያችኋለሁ። በመጀመሪያ እቺ አምስቷን ላጥፋትና አንድ ላርጋት። ከዛ በኋላ አሳያችሁ። እዚህ ጋር ሬንጅ የሚለውን ተመልከቱ። አያችሁታ? ይሄ ሶስት ነገር ነው። እዚህ ጋር 1 21 እና 0 የሚላል እነሱ ምን እንደሆነ እንገራችሁ። መጀመሪያ ላይ ያለው ኤክስ ፓርቱ ምንድነው? ስታርቲንግ ፖይንት ነው። ይሄ ስታርቲንግ ፖይንት ነው፣ የሚጀምርበት ነው ማለት ነው። የሚጀምርበት ነው። ዋይ ደግሞ ምንድነው? የሚያልቅበት ነው። ዋይ የሚያልቅበት ፖይንት ነው። የሚያልቅበት ፖይንት ኢንክሉድ አይደረግም። የሚያልቅበት ፖይንት ኢንክሉድ አይደረግም። ዜድ ደግሞ ስቴፕ ነው። ዜድ ስቴፕ ነው። አሁን ያዙልኝ፣ ምን እንደሆነ ብቻ ያዙልኝ፣ አስረዳችኋለሁ። ዜድ ስቴፕ ነው። ሁሌ ዲፋልቱ እዚህ ጋር ምንም ካላስገባችሁ ማለት ይሄን ዝም ብላችሁ ከተዋችሁት እንደዚህ ምን እንደሚሆነው ዲፎልቱ 1 ነው የሚሆነው ማለት ነው። አሁን ወደ ኮዱ እንመለስና ምንድነው እዚህ ጋር ፎር ኤክስ ኢን ሬንጅ ከ0 እስከ 21። አሁን እዚህ ጋር ምንድነው ፕሪንት የሚያደርግልን ኤክስን ከ0 እስከ 21 እያስገባ ነው። በመጀመሪያው ልክ ራን ሲያደርገው በመጀመሪያ ኤክስ ቦታ ላይ ምን ይሆናል? 0 ይገባል ማለት ነው። ከዛ 0ን ፕሪንት ያደርግልናል። ከዛ በኋላ መልሶ ፎር ሉፕ ላይ ሄድና ቀጣይ ምንድነው 1 ነው። ከ0 ቀጥሎ 1 ነው። ስለዚህ አንድን ኤክስ ቦታ ላይ ያስገባና ራን ያደርግልኛል እስከ ስንት? እስከ 20 ድረስ ማለት ነው። 21 ኢንክሉድ አይደረግም ብያቸዋለሁ። እዚህ ጋር ዋይ ጋር ኢንክሉድ አይደረግም። ኤንዲንግ ፖይንቱ እዚህ ጋር ያስገባ ነው። ስለዚህ 21 ኢንክሉድ አይደረግም። ግን የመጨረሻው ምንድነው ሪዛልታችን ማለት ነው? 20 ነው ማለት ነው። እዚህ አንድ ደግሞ የሚቀጥልበት ነው። 0 ካለ በኋላ 1 ካለ በኋላ 2 እሱ አንድ ስላደረግነው ነው ማለት ነው። 2 ካደረግነው ግን የሚጀምረው ከስንት ነው? ከ0 ይልና ከዛ 2 4 6 እያለ ነው የሚሄደው ማለት ነው። አሁን ራን አድርገን ይሄኛው ላሳያችሁ። ልክ ራን ሳደርገው እንደምታዩት እንዳለ ምንድነው የ20 ብዜት ነው የመጣው ወሉት ማለት ነው። ይሄው ከምን ጀመረ? ከ0 ነው የጀመረው። አሁን ቀስ ብዬ ወደ ላይ ከ0 ነው የጀመረው። እንደምታዩት 0 2 4 እያለ ነው ምን ያለው እየቀጠለው ማለት ነው። 8 10 እያለ እንደምታዩት የሁለት ስቴፕ ርቀት ነው ያለው በቁጥሮቹ መካከል ማለት ነው። አሁን ይሄን 3 ባረገውና ድጋሚ ራን ባረገው እንደምታዩት የሚመጣው 0 3 6 9 ይላል። የ3 ብዜት ነው የሚመጣው ማለት ነው። ግን የሚጀምረው ከ0 ሆኖ ማለት ነው። እና ፎር ሉፕ እንደዚህ ነው የሚሰራው። ሌላኛው ኤግዛምፕል ደግሞ ያሳያችሁ የፈልገው ምንድነው? ጋውት ስክሮል ዳውን አድርገና በዚህ በቫሪያብል ደግሞ ሲሆን ማለት ነው። በቫሪያብል ሲሆን ደግሞ እንዴት እንደሆነ አሳያችኋለሁ ማለት ነው። እዚህ ጋር ፕሪንት እናርጋትና ከዛ ላይ ይሄን ራን ላድርግላችሁ። ከዛ ለምን እንደዛ እንደምጣ እነግራችኋለሁ። እንደምታዩት እያንዳንዱ ነምበር ነው እዚህ ጋር ምን ነው ፕሪንት አውት የሆነው ማለት ነው። እያንዳንዱ ነምበር ነው። እንዴት ነው? ኤክስ አለና በመጀመሪያ ፕላስን አሳይን አድርግ። አሁን ወደ ላይ ስክሮል አፕ ትንሽ የባረገው ልክ እንደምታዩት እዚህ ጋር ፕላስ ሳይኑ መታለች ማለት ነው። እያንዳንዱ ስትሪንግ ላይ የሚገባ ነገር በሙሉ ዳታ ነው ብያቸዋለሁ። ስለዚህ በመጀመሪያ ፎር ላይ ይሄድና ፕላስ ሳይንን አሳይን ያደርገዋል ኤክስ ላይ ማለት ነው። ከዛ በኋላ አውትፑት ያደርገዋል። ከዛ ይቀጥልና ደግሞ ሁለትን ይቀጥላል። ልክ ፎን የሚለው እስኪያልቅ ድረስ እስከ መጨረሻው ድረስ ይሄዳል ማለት ነው። አሁን የመጨረሻው ሪዛልታችን እዚህ ጋር ለምንድነው 3 ነው። 2 አለ። ከዛ 3ን ምን አደረገ? ራን አደረገ ማለት ነው። 3ን እዚህ ጋር አስገባ፣ ፕሪንት አደረገ። ፎር ሉፕ እንደዚህ ነው የሚሰራው ማለት ነው። ግን ለሊሚትድ ነው። አሁን ዋይል ሉፕ ኮንዲሽኑ ትሩ የሆነው ፎልስ እስኪሆን ድረስ ነው። ፎር ሉፕ ግን ይሄኛው እስከሚያልቁ ድረስ ነው። አያችኋል? ሊሚትድ ነው። የዋይል ሉፕን ግን አንሊሚትድ ነው። ማወቅ አንችልም። ዳታ ዩዘሩን የሚወስነው ብያችኋለሁ በባለፈው ኤግዛምፕል ስንሰራ ማለት ነው። እሺ አሁን ደግሞ ሌላ ኤግዛምፕል አሳያችሁ። ወደ ታች ስክሮል ዳውን ስናደርግ ይሄኛው ኤግዛምፕል ደግሞ አለ። ይሄ ደግሞ በሬንጅ ሆኖ ኮንቲኒዩ እና ብሬክ የሚባሉ ደግሞ አሉ። ማወቅ ያለባችሁ ለዋይል ሉፕም ለፎር ሉፕም ይሰራሉ እነዚህ። እዚህ ጋር ኮንቲኒዩ የሚባሉትና ብሬክ የሚባል ደግሞ አለ ማለት ነው። ስራቸውም እንደሆነ አሳያችኋለሁ። አሁን ይሄ በሁለት እየሄደ ነው። ይሄ እንደዚህ ላድርገውና 6 ሲሆን ተመልከቱ። አሁን ኮዱን ራን ሳደርገው ተመልከቱ። እንደምታዩት ከ0 ጀምረ 11 እስከ 10 ድረስ ነው የሚሄደው። እዚህ ጋር ያለው ቁጥር ኢንክሉድ አይደረግም ብያችኋለሁ። ከስንት ነው የጀመረው? ከ0 ጀመረ። ከዛ በኋላ
ወደ ታች እየወረደ 3 አለ 4 አለ 5 አለ ከዛ 7 ነው ያለው 6 አለ። ምንድነው የተፈጠረው እዚህ ጋር ልክ ከ6 ጋር እኩል ሲሆን ምንድነው ኢፍ ኤክስ ከ6 ጋር እኩል ከሆነ ኮንቲኒው አለው ማለት ነው። ምንድነው ኮንቲኒው ይዘለዋል ማለት ነው። 6 ያለበትን ይዘለዋል። ከዛ በኋላ ወዴት ይሄዳል? ወደ ላይ ይመለስና 7ን አሳይን አድርጎ ይቀጥላል ማለት ነው። ኮንቲኒው ይሄ ነው። ዋይል ሉፕ ላይ መጠቀም ትችላላችሁ። ኮንቲኒው እንደዚህ ነው የሚሰራው ማለት ነው። ብሬክ ደግሞ እንዴት ነው የሚሰራ ላሳያችሁ። ብሬክ የሚለውን ጽፈን ራን ድጋሚ ስናደርገው እንደምታዩት እስከ 5 ብቻ ነው ኮዱ ራን ያደረገው ማለት ነው። ይሄ ምን ማለት ነው? ልክ ፎር ሉፑ ልክ ኮድ አውትፑት እያደረገ ልክ 6 ጋር ሲደርስ ኢፍ ኤክስ ኢዝ 6 ኤክስ 6 የሚሆንበት ጊዜ ላይ ብሬክ ያደርጋል ማለት ነው። ምንድነው ብሬክ ሲሆን ከፎር ሉፑ ያቋርጠዋል። ገባችሁ? ፎር ሉፑ ነው ብሬክ የሚያደርገው። ኮንቲኒው ሲሆን ግን ምንድነው የሚያደርገው? ዘሎት ነው የሚያልፈው ማለት ነው። 6 የሆነበትን ሲኩዌንስ ዘሎት ያልፋል ማለት ነው። የ6 ተራ ላይ 6ን ዘሏት ወደ ቀጣዩ ይሄዳል ማለት ነው። ብሬክ ከሆነ ግን ምንድነው የሚሆነው? ጭራሽ ሙሉ ለሙሉ ነው ፎር ሉፑን የሚያቋርጠው ማለት ነው። ፎር ሉፕ እንግዲህ እንደዚህ ነው የሚሰራው። እናንተም መሞከር ትችላላችሁ። በደንብ ኤክሰርሳይዝ አድርጉ። ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ፣ ኮሜንቱን አነባዋለሁ። እና ይሄ ቪዲዮ ከተመቻችሁ ላይክ አድርጉት እና ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ። በዚህ ቻናል ላይ ቱቶሪያል ነው የምንሰጠው። በአሁኑ ሰዓት ስለ ፓይተን ነው ኮርስ እየሰጠን ያለ ነው። ፓይተን ስንጨርስ ደግሞ ሌሎች ፕሮግራሚንግ ላንጉጆችን ልንጀምር እየተዘጋጀ ነው እና ሰብስክራይብ አድርጉ። ሰብስክራይብ ካላደረጋችሁ በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።